አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይመስገን። አሜን። እግዚአብሔር ወርድና ፍረድ በገና እየተማማለን ይቀጥላል። ዛሬ ደግሞ መጀመሪያ ምስጢር አለው በገናው። የቤተክርስቲያናችን እያንዳንዱ ነገር ምስጢር አላት። ያለ ምስጢር የሚደረግ ነገር ነገር የሁሉ ነገር ምስጢር አለው። አንደኛውም የቤተክርስቲያናችን ነገር ነው። ቅዱሳን በሆነው አንዱ በገና ነው፣ የምስጋና ማቅረቢያ ዕቃ ነው እና ይህንንም ድንቅ የሆነ ምስጢር አለው። ምስጢሩም በብዙ ይተረጉማል። ምናልባት ይህ በገና ስናየው አንድ ሊሆን ይችላል፣ ግን አንድነቱ ብቻ ነው። ይህ በገና አንድ ብቻ መሆኑ ሳይሆን ብዙ ምስጢር የያዘ ነው እና ምስጢር ስላለው ምስጢሩም እንማማራለን አለጋል። ምስጢሩ ስንቀጥል ከላይ እንቀጥላለን ማለት ነው። አሁን ከዚህ ሁለት መስቀሎች አሉ እዚህ ጋር እና እዚህ ጋር አይደለም። በብሉይ ኪዳን የዳዊት ኮከብ ነበረ። አሁን ደግሞ ይህ ግድም አለው። ግድሙ የጌታችን የእመቤታችን ኢየሱስ ክርስቶስ ተሸከመው የእኛ ለማዳን ሲል የተሸከመው የመስቀሉ የተሸከመው መስቀል ማለት ነው። የመስቀሉ ምሳሌ ነው ማለት ነው፣ ግድሙ ማለት ነው። ስለዚህ የእኛው የዳዊት ኮከብ ይባል ነበረ። መስቀል አለው ቤተክርስቶስ የተሸከመው መስቀል ምሳሌ ነው ማለት ነው። ይህንንና ይህንን ደግሞ በቅዱስ ሚካኤልና በቅዱስ ገብርኤል ምሳሌ ናቸው ማለት ነው። አንድም በብሉይና በአዲስ ኪዳን ይመሰላሉ። እነዚህ አውታር አሉ። እነዚህ አውታር አስር ናቸው። አስርቱ ትእዛዘ የክርስቲያናችን ትእዛዝ ወንጌል አሉ አይደለ? እና አስርቱ ትእዛዝ ምሳሌ ነው። አስር አውታር ነው አውታሮች ማለት አውታር ነው የሚባለው። ይሄ ይሄ ደግሞ እንትን አለ፣ ይሄንን ሳጥን አለ። ይሄ ሳጥን ደግሞ የእመቤታችን የቅድስት ድንግል ማርያም መለኮት ክርስቶስን የተሸከመችበት የእመቤታችን ምሳሌ ነው። የማጸኗ ምሳሌ የእመቤታችን ምሳሌ ጌታ ያደረበት ማጸኗን ምሳሌ ነው ማለት ነው።